የባህር ዳር አባይ ወንዝ በገመድ የተወጠረ ድልድይና መተላለፊያ መንገድ ዲዛይንና ኮንስትራክሽን ፕሮጀክት የባህር ዳር አባይ ወንዝ ድልድይ ፕሮጀክት ወጪው የሚሸፈነው በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት አሰሪ መስሪያ ቤት የኢትዮጵያ መንገዶች ባለስልጣን ኮንትራክተር ቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ አማካሪዎች የቱርኩ ቦቴክ ቦስፈረስ ቴክኒካል ኮንሰልቲንግ ኮርፖሬሽን ያገር በቀሉ ስታዲያ ኢንጂነሪንግ ስራዎች አማካሪ ጋር በጥምረት የፕሮጀክቱ ቆይታ ጊዜ 1096 ካሌንደር ቀናት ሲሆን ፕሮጀክቱ ከተጠናቀቀ በኋላ አንድ አመት የታዩ ማንኛውም ችግሮች የማስተካከያ ጊዜና አራት አመት የዋስትና ጊዜም ያጠቃለለ ነው። ስራው የሚጀመረው ሐምሌ 28 ቀን 2011 ዓ.ም ተምረት ስራው የሚጠናቀቀው ሐምሌ 27 ቀን 2014 ዓ.ም ተምረት 6 ወራት የዲዛይን ጊዜ ሲሆን የግንባታው ጊዜ 30 ወራት ነው። የፕሮጀክቱ ወጪ ብር 1 ቢሊዮን 437 ሚሊዮን። አጠቃላይ የምህንድስናው ገጽታ በአማራ ክልል ባህር ዳር ከተማ የአባይ ወንዝ ምንጭ ከሆነው ጣና ሐይቅ 3.38 ኪሎ ሜትር ርቀት ላይ ከቤዛይት መንገድ ባሻገር የሚገነባው የባህር ዳር አባይ ወንዝ ድልድይና መተላለፊያ መንገድ ዲዛይን ኮንስትራክሽን ፕሮጀክት በአባይ ወንዝ ላይ አዲስ ዘመናዊ መተላለፊያ ድልድይን ያካትታል። የፕሮጀክቱ መገኛ ቦታ በ11 ዲግሪ 25 ደቂቃ 15.47 ሰከንድ ሰሜን ላቲቱድ እንዲሁም በ37 ዲግሪ 24 ደቂቃ 29.67 ሰከንድ ምስራቃዊ ላቲቱድ ላይ የሚቀመጠው ይህ ድልድይ ባለ ሁለት አቅጣጫ መተላለፊያ ሲኖረው በአንዱ አቅጣጫ ብቻ 3 መኪናን ያስተላልፋል። የሳይክል መንገድና 5 ሜትር ስፋት ያለው የእግረኛ መተላለፊያ መንገድን የሚያካትት አዲስ አስፋልት መንገድ የሚፈጥር ሲሆን ይህም የአዲስ አበባና የአማራ ክልልን የግንኙነት መስመር ላቅ ወዳለ ደረጃ ከማሳደግም በላይ ለባህር ዳር ከተማ ደቡባዊ ክልል ልማትን የሚያስገኝ ይሆናል። ይህ አስደናቂ ድልድይ መነሻው ከሄኒ ጋርደን አደባባይ 375 ሜትር ርቆ ሲሆን መጨረሻው ደግሞ በዘይት መንገድ ጋር ይሆናል። የድልድዩ አቅጣጫ የባህር ዳር ከተማን ወቅታዊ ፍኖተ ካርታን አማክሎ የተወሰነ ነው። በድልድዩ ስር ሁለት መተላለፊያዎች የሚገኙ ሲሆን ከሄኒ ጋርደን አደባባይ በኩል የወደፊት እቅድ የሆነውን የናይል ማራቶን ሩጫ ውድድር መተላለፊያ እንዲሁም ባየር ጤና በኩል ደግሞ የበዘይት መንገድ መተላለፊያን ያካትታል። የበዘይት መንገድ መተላለፊያ በሁለቱም መስመር በኩል ወደ ድልድዩና ወደ አየር ጤና አቅጣጫ የሚያመሩ መውጫና መውረጃ መወጣጫዎችን ወይም ራምፕስ አካቶ የሚሰራ ዘመናዊ ድልድይ ነው። ድልድዩ የሚያርፈው 3 ክፍል ያለውን የድልድዩን ቢመሸከም በሚችሉ ሁለት ማማዎች ላይ ነው። የድልድዩ 3 ክፍሎች አጠቃላይ ርዝመታቸው 380 ሜትር ሲሆን የመጀመሪያው 100 ሜትር፣ ሁለተኛው 180 ሜትር እንዲሁም ሶስተኛው 100 ሜትር ይረዝማሉ። የማማዎቹ ተሸካሚ 16 ሜትር ርዝመት ሲኖረው ማማዎቹ ደግሞ 27 ሜትር ቁመት ይኖራቸዋል። የዚህ ድልድይ የግራና ቀኝ ስፋት እያንዳንዱ 24.7 ሜትር ሲሆን በአጠቃላይ ከ6 ሜትር አካፋይ ጋር 51.2 ሜትር ስፋት ይኖረዋል። ከ51 ሚሊዮን ዶላር በላይ የሚፈጀው ይህ ፕሮጀክት ሲጠናቀቅ በኢትዮጵያ በአይነቱ የመጀመሪያ ከመሆኑን ባሻገር ለሀገሪቷም ሆነ ለባህር ዳር ከተማ ልዩ ምልክት ይሆናል። የግንባታው ቴክኒክ አጭር ገለጻ። የመሰረት ግንባታ ድልድዩ በውሃ ላይ የሚሰራ እንደመሆኑ የጂኦቴክኒካል አፈር ጥናት ስራ ያስፈልጋል። ስለዚህም በልዩ ሁኔታ ውሃው ወደ ጉድጓድ ይቆፈርና የብረት ቱቦች ይገቡለታል። ከዚያም በውሃው ውስጥ የኮንክሪት መሰረት ይገነባል። በመቀጠል ኮንክሪቱ የሚቀመጥበት ዙሪያው 17.8 ሜትር በ14 ሜትርና በ4 ሜትር ውፍረት ሆኖ ይዘጋጃል። የመሰረቱ ቦታ ከተስተካከለ በኋላ የብረት ልባስ ይዘጋጅለትና በፎርምወርክ ተሸፍኖ እንዲገባ ይደረጋል። ኮንክሪቱ ወደ ተዘጋጀለት ወደዚህ ስፍራ በሚገባበት ጊዜ በማቀዝቀዣ ቱቦም ስለሚደረግለት ይቀዘቅዛል። ይህም የግንባታው መጀመሪያ አቀማመጥ ትክክለኛ ቦታውን እንዲይዝ ያደርገዋል። የተሸካሚዎቹ ግንባታ 9.5 ሜትር የሚረዝመው ተሸካሚ የሚሰራው መጀመሪያ የብረት አቃፊ ተዘጋጅቶለት ነው። የብረት አቃፊው ቦታውን ከያዘ በኋላ ማጠናከሪያ አካሉ ይገጠማል። በላዩ ላይ ደግሞ የብረት ፎርምወርክ ይገባለታል። በመቀጠል ዘላቂና ጊዜያዊ ማጠናከሪያዎች በኮንክሪት ይገነባሉ። የዋናው ቢም ግንባታ ዋናው ቢም የሚሰራው 3 ክፍሎች ባሉት ዘርፍ ነው። እነዚህ በአጠቃላይ 24 የሆኑት አካላቱ
እያንዳንዳቸው 3.5 ሜትር የሚረዝሙ ናቸው። የሚገነቡትም በቅርጫት መሰል መወጠሪያ አማካኝነት ሲሆን ዋናው ቢም ወደ ጎን ወደ ታችና በቁመቱ 3 ቦታ የሚያገናኙ ፕሪስትረስ ይኖሩታል። የቢሙ ቁመትም በኳድራቲክ ፓራቦላ ይለወጣል። ምድር ባለው የመሰረቱ መቀመጫ ልክ የታችኛውና የጎኑ ሞልድ አስቀድሞ ይሰራና የብረት ማጠናከሪያና ፓይፕ ይገባለታል። በመቀጠል በኮንክሪት ይሞላል። በላዩ ላይ በሽቦ ይከደንና እንደ ጣሪያ ብረት ይለብሳል። ይህ ከተዘጋጀው ፕሪስትረስ ጋር የሚጣጣም መሆኑ ከተረጋገጠ በኋላ በቅርጫት መሰል መወጠሪያ ተገፍቶ ይገጠማል። መሃሉ ላይም በዲዛይኑ መሰረት የተዘጋጀው የብረት ዘንግ ይገባለታል። እንዲሁም ፕሪስትረስ ማጠናከሪያዎች ለኮንክሪቱ ይጨመሩለታል። ኮንክሪቱ በዲዛይኑ የተቀመጠውን ጥንካሬ ካገኘ በኋላ ከመወጠሪያው ቅርጫት ወጥቶ ይቀመጣል። ይህ ስራም 24ቱ ማካላት እስኪጠናቀቁ ድረስ ተደጋግሞ ይሰራል። እነዚህን ለመገጣጠም የብረት መሰላል በተንጠላጣይ ሐዲድ ላይ ይዘጋጃል። መሰላሉ ላይ ተሸካሚው ካንቲሊቨር ላይ ሲደርስ ዙሪያው ይዘጋል። መሃሉ ላይም የመሃል መስቀያው ይገጠምና ክፍተቱ ተሞልቶ የኮንክሪት ስራው ይጠናቀቃል። ኮንክሪቱም ሙሉ በሙሉ ይሸፍነዋል። የተሸካሚ ማማዎቹ ግንባታ። ዋናው ድልድይ የኤች ፊደል ቅርጽ ባለው ማማ ላይ የሚቀመጥ ነው። ይህ ማማ 4 ማዕዘን የሆነ ኮንክሪት ሲሆን ቁመቱም 25.9 ሜትር ነው። የጎን ስፋቱ ደግሞ 2 ሜትር ሲሆን የመሃል ክፍተቱ ከ3 እስከ 4 ሜትር ይሆናል። የማማዎቹ ስራ ከተጠናቀቀ በኋላ ለመወጠሪያ ገመዱ ማስቀመጫ ጣሪያ ይገጠምለታል። የመወጠሪያ ገመዱ ግንባታ። የድልድዩ መወጠሪያ ገመድ በማማዎቹ ላይ የሚወጠር ሲሆን እያንዳንዱ ማማ በ9 ጥንድ ወይም በ18 ገመዶች ይወጠራል። በገመዶቹ መሃል ያለው ርቀት 7 ሜትር ነው። በዚህ መሰረት አጠቃላይ ድልድዩ በ72 በብረት የተጠቀለሉ ገመዶች ላይ የሚወጠር ይሆናል። በማማው ላይ ገመዶቹ የሚወጠሩት 1.2 ሜትር በሆነ ልዩነት ነው። የገመዱ አወጣጠር ቴንሽን ኮንስትራክሽን በተሰኘው ዘዴ የሚሰራ ነው። በመጀመሪያ በማማው ላይ የገመዱ ማሰሪያ ይገጠምና ከውጪ መደገፊያ ሌላ ገመድ ተዘጋጅቶለት እስከ ታች ይዘረጋል። በዚህ ወቅት ገመዱ በትክክል እንዲወጠርና እንዲጠነክር ማድረጊያ የተለያዩ ቴክኖሎጂዎች ይከናወናሉ። እነዚህ ስራዎችም 72ቱን ገመዶች ላይ ተደጋግሞ ይከናወናሉ። በመጨረሻም የገመዶቹ ውጥረት ከተረጋገጠ በኋላ የድልድዩን መሬት ማንጠፍ ስራው ይቀጥላል። ሙሉ ድልድዩም አስፋልት ይለብሳል። ከዚህም በመቀጠል የእግረኛና የሳይክል መንገዶች ይሰራሉ። በመቀጠልም የመንገድ መብራትና ሌሎች የመሰረተ ልማት መስመር ዝርጋታዎች ይካሄዳሉ። የባህር ዳር አባይ ድልድይ በገመድ የተወጠረ ድልድይ ፕሮጀክት በኢትዮጵያ ውስጥ የሚተገበር ትልቁ ፕሮጀክት የሚሆን ሲሆን ለአገሪቱም በአይነቱ ልዩ በመሆን ፈርቀዳጅና ምሳሌ ለመሆን የሚችል ነው። የፕሮጀክቱ ዓላማም የተቀናጀ የተባበረና የተሻሻለ የፕሮጀክት አስተዳደር ቡድን በመፍጠር ኢትዮጵያ እንዲህ አይነት የፈጠራ ልማት ፕሮጀክቶችን መምራት እንደምትችል ለሁሉም ባለድርሻ አካላት ማንጸባረቅ ነው። የኢትዮጵያ መንገዶች ባለስልጣን። ለበለጠ መረጃ www.abayriverbridge.com